ውሻ ጮኸ ብዬ አሮጥም። ማንም ውሻ በጮኸ ቁጥር እኔ አሮጥም። ገባሻ? ለውሻ ከሮጥሽ የባሰበት ነው የሚመጣው። የኔን ስም ለማጥፋት 24 ሰዓት ሌላ ስራ የሌላቸው 24 ሰዓት የሚሰሩ ሰዎች አሉ። በነገርሽ ላይ እኔ አላዳምጥም አልሰማም። ለኔ ዳኛዬ ህሊናዬ ነው። በቃ የእውነት ነው የምልሽ። ማንም ሰው ያውቃል። ዛሬ እዚህ ጋር እንደዚህ ቆሜ እንደዚህ የእናንተ ፊት መጥቼ ስለ ማውራቴ የምር ነው የምነግራችሁ። ምስጋናዬ ወደር የለውም ለፈጣሪ ማለት ነው። ሰው ሰውን ለመጣል ብዙ ይጥራል፣ ግን ሰው ሰውን አይጥለውም። ከጣለሽ ፈጣሪ ነው የሚጥልሽ። ጊዜ ነው የሚጥልሽ። ጊዜ ይጥልሻል፣ ፈጣሪ ይጥልሻል። ስትነሽ ደግሞ ራሱ ያነሳሻል ፈጣሪ። ሰላም ሰላም፣ ውድ አብሪኮ ቤተሰቦች እንደምን አላችሁ? እንኳን ለዚች ቀን በሰላም አደረሳችሁ። ምክንያቱም ለዚች ቀን ያልደረሱ በርካታ ወንድሞቻችን አሉ። ያው ቡና እየጠጣች ስለሆነ ነው። አዲስ አይደለችም ሴትዮዋ። ሴትዮ ነው የምልሽ። ሴትዮ አራራኛ። እሺ፣ ምንድን ነው አቶ? እና ከያኪ ጋር ዛሬ ተገናኝተናል። እስኪ ያኪ ሰላም ቢያቸው እስኪ ቤተሰብ። ሰላም ሰላም፣ የአብሪኮ ቤተሰቦች እንደምን አላችሁ? እንግዲህ ይህ ፊት አዲስ አይደለም፣ ከአብሪኮ ጋር ለመስራትም አዲስ ሰው አይደለሁም። ያስታውቁኛላችሁ። እንዴት ናችሁ? ሰላም ናችሁ? በሀገር ውስጥም በውጭም ያላችሁ የማዳም ቅመሞች አንበሶቹ ሁሉ ሰላማ? እኔ በጣም ደህና ነኝ። እሺ፣ እንዴት ነው? ያው እንግዲህ እኔ ከብዙ ፈተናዎች አልፌ ነው ፈጣሪ የተመሰገነኝ እዚህ የደረስኩት። እና ምን ተሰማሽ ግን? የምር እንደምታውቂው ሰው ያ ነገር ሲከሰት እንደምታውቂው ተይው፣ ሌላውን ተይው፣ አብሮ እንደበላም ትያለሽ፣ አብሮ እንደጠጣም። ምን አሰብሽ? ምን አልሽ? ማለት ቪዲዮን ሳየው በሰዓቱ እኔም ደንግጫለሁ። ምክንያቱም የሰው ልጅ በአንድም በሌላም ብዙ ነገር ያጋጥመዋል። እኛ መውጣታችንን እንጂ መግባታችንን እንኳን የማናውቅበት ሰዓት ነው። እንዴት ልበልክ፣ በጣም ብቻ ያስደነግጥ ነበር። ግን ደግሞ አብሮ እንደበላ አብሮ እንደጠጣ እውነት ለመናገር ያው በመሀላችን እንደ ከዚህ በፊትም የሰራኋቸው ቪዲዮዎች አሉና መለየት የቻልንባቸው ምክንያቶች በምን ምክንያት እንደሆነ ታውቃላችሁ። ግን አሁን መገናኘት ችለናል። ዞሮ ዞሮ ምንም ቢሆን የሚተዋወቅ ሰው አይከፋ በማንም ላይ። ግን እንደ አንድ አብሮ ሰርቶ እንደነበረ ሰው በጣም ውስጤን ተሰምቶኛል። ሌላው አካል ደግሞ እየሰራ ባለበት ሰዓት ላይ እኔ አብሪኮ የምር ስቲል ናው ግሩፕ ውስጥ አብሬ ሆኜ ቢሆን ኖሮ እንቅልፍ አይወስደኝ። ማለት ለማየት ባለበት ስፍራ ላይ መጥቶ ለማየት አንዲትም ቅንጣት ያህል አላስብም ነበረ። ግን ያው ምን ይደረግ፣ አንዳንድ ጊዜ ምክንያቶች ይፈጠራሉ እንዳትገናኝ። ደግሜ ስላገኘው ደስ ብሎኛል። በአንድም በሌላም የሰው ልጅ ይለያያል። የተለያየንባቸው ምክንያቶች ግልጽ ናቸው። ግን አንተን እግዚአብሔር እንኳን አተረፈክ። ለቀጣዩ ደግሞ እንግዲህ በየትኛውም ስፍራ መጠንቀቅ መልካም ነው። እችላለሁ ብለህ የምትለውን ከአቅም በላይ ምንም ነገር ልታደርግ አትችልም። ምክንያቱም እኔ አሁን በዚህ ሳሌ ከአንተ ጎን በመሆኔ በጣም ደስተኛ ነኝ። ቴንክ ዩ። በጣም ለመሰለ በተፈጠረብህ ነገር ብቻ ሳይሆን እኔ ሁሌም የምናገረው ነው አብሪኮ፣ ብሬን ቢመጣ ብሬን ተቀብዬው ነው አብረን የሰራ ነው። አንተም ነገ ብትመጡ አብረን እንሰራለን ወንድሞቼ ናችሁ ብዬ ነው ከዚህ በፊትም በውስጥ የሚያወራ ነው። እና ስላገኘው ደስ ብሎኛል። ለምን ለመስራትም አብሮ ለማደግም ካለኝ ጉጉት የተነሳ ማለት ነው። ስለዚህ አብሪኮዬ እንኳን ሰላም መጣ። እንኳን በዚሁ አንድ ዝም ብዬ በቃ ምንም ኤዲት ማይሆን ምንም ማይሆን ጥያቄ ልጠይቅሽ ነው። የምሬን ነው። አብረን ስንሰራበት በነበረው ሰዓት ወይም ደግሞ አብረን ስንሰራ ሁላችንም ከምታውቂው አንጻር የምጠይቅሽን ጥያቄ ነው የምትመልሽልኝ። ሁላችንም ታውቂናለሽ፣ እንዴት እንደምንሰራ፣ እንዴት እንደምንገናኝ፣ ምን አይነት ማን ምን አይነት ባህሪ እንዳለው በከፊል የምታውቂ ይመስለኛል። እና ከዛ መካከል ከሚወሩት ወሬዎች ከሚሰጡት አስተያየቶች መካከል ላንቺ ከዛ ሁሉ ከኛ ግሩፕ ላይ አብሪኮ በአመለካከትም በባህሪም በጸባይም
አንቺ እስከምታውቂው ድረስ ነው ምነግርሽ ኔጌቲቭ ነው ፖዚቲቭ ነው ምን አይነት አመለካከት አለው ብለሽ እንዳጠቃላይ ካለው ሰው መካከል አሁን በ ጻባይ ደረጃ ኤቢ ሲ ሲጭብትባይ ምን አይነት ነው እውነቴን ነው ምነግርሽ ለኔ ስለሚጣቀመኝ ነው አሁን ከመባለው አንጻር ለኔ ስለሚጣቀመኝ ነው የጠየኩሽ ማለት አንዳንድ ጊዜ አብራቹ ስለሰራቹ ብቻ ላንድ ወገን አታደሉ እውነትን ይዛቹ ነው እኔ ደግሞ እውነትን ይዤ ነው ምክንያቱም አብሮኝ ያለ ሰው ጥፋት እየሰራ ስተት እየሰራ ለምን አይፈነዳ አላወድሰው ምክንያቱም ጥፋቱን ነግሬ ከሚጠፋበት መንገር መመለስ ነው እንጂ እኔ አጠገቡ ያለው ሲጠፋ ያያየው ከደጅ ያለ ሰው ሲያሾፍበት ማየት አልፈልግ ጥፋቴ ነው አብሪኮ ጋሌ ነው ጥፋቱ ስተቱ አስተካክሎ ለተመልካችም ለኛም የሚመች ባህሪ ሊኖር ይገባል እንደ ግላ አስተያየቴ ግን አብረን በሰራንበት ጊዜ የነበረኝን ማንነቴን ታውቂያለሽ ምን አይነት ነኝ ነው አዎ አዎ በቃ ማለት እንደሱ አንቺ ስታቂ ምን አይነት ሰው ነው እኔ ሳቀው አብሪኮ የእውነት ለመናገር በጣም ፖዚቲቭ ቲንከር ነው የእውነት ላንተ ቢያርለም ለኦዲንስ ቢያር ለሂሊ አይደለም በቃ ለሂሊ ናሽ ሲጀመር ያኪ በመታ አንቺ በኢየሱስ ነው መታምነው yes በኢየሱስ ነው መታምነው የምር እንደው በኢየሱስ ብለሽ በራስሽ ለሂሊ ናሽ ለኔም ለማንም ሳቲ አስተሳ ምን አይነት እንትን እንዳለ ብቻ ያኪ ማለት እውነት ለመናገር እውነት ስለማቀሽ ነው የታየኩሽ በውስጥም የሚያወሩ ልጆች አሉ እስቲ በውስጥም ማውራቸውና ሚዲያ ላይ ማውራው ልዩነት ካለው ይመስክሩ ችግር የለውም እኔ ስለማንም ብዬ አይደለም እናቴ ጥፋት ብሰራ እናቴን ገስጻለሁ በባህሪ ምክንያቱም እኔ እግዚአብሔር የሚያስደስት ነገር አርጌ ማለፍ እንጂ ለምድራዊ ደስታ አይደለም ስለዚህ ምንም ማረክ ምን ጥሩ ነገር ካልሰራ ጥፋቱን ሳልነግር ወደኋላ አልልም እገስጻለሁ መክራለሁ እውነት ለመናገር ሁላችንም የየራሳችን ባህሪ አለ እኔ ባህሪ አለኝ ሌሎችምና አብሪኮ ፖዚቲቭ ቲንከር ነው ሼመኛ ነው እውነት ለመናገር ሼም አለበት ማለት የሆነ ነገር እንኳን ካጠፋ ያንን ሰውዬ ላለማየት ዱካውን ሁሉ ሊያጠፋ በሼም ማለት ነው እንጂ አይናውጣ ሰው ወይ ደግሞ ምንም አይነት እንደዚህ ፍረተቢስ ቢሆን አይኑን በጨዋጥቦ እንዲ ነው ብሎ ሊል ይችላል በድፍረት ማለት ነው እኔ ብሆን ለማስረዳት ሞክርና ያን ነገር ለማስቀጠል ነው ሞክረው እንጂ በሼም እንደዚህ አላፍረው ቀድሜም ላለመሳሳት ሞክራል ግን ተሳስቶ የሰው ልጅ ፍጹም ስላልሆነ ተሳስቶ እንኳን ነገር እንትን ቢል በጣም በሼም ከሰው ይርቃል ከሰው ስትርቅ ደግሞ ያጠፋው ነገር እውነት ነው ተብሎ ሰው ጋር እንዲደመደም ያረጋል ያ ነገርክ ደካማ ፓርት ነው ኦኬ ምክንያቱም ማስረዳት ካለብህ እንኳን እንዲ ነው እንዲ ነው እንዲ ነው በድፍረት ነው ምክንያቱም እነቱም ይኖራል አንተ ጋር ገባ እነቱም በቃ ሊያሸሽክ ሲችል ሊያሸሽክ ይችላልበት ምክንያት ሶላ ለማስቀየም ሊሆን ይችላል ሌላ ሰው ግን ይረዳው እንደ በቃ አጥፍቶ ነው በቃ እንደዚህ አድርጎ ነውና ሼም ደግሞ ገደል ያስገባል እና ፖዚቲቭ ነው የተረጋጋ ነገር አለው በያስባል የተረጋጋ ነገር አለ ሰው የሚረዳበት ማይንድ ሴታፕ አለው ሰውን ትረዳለህ እና ደግሞ ከቃላት ጀምሮ እነት በማድንቅ ነገር ምንድነው ቃላቶችን ይመርጣል ቃላቶች ማለት ዝርጥጥ ቃል አይናገር እኔ ባንድም በሌላም ብዙ ሰው ስላየውኝ ነው እኔና እሱ ያወራው ነው የግል ምስጢር ካለ ያቺን ስላወቀ ብቻ መዛውጥቶ እዚ ላይ ያሰጣው እኔ እንደዚህ አይነት ባህሪ ይሄ ነገር ደስ ይለምን አሁን ለምሳሌ አብሪኮ ስራ ፈት ቢሆን አብሪኮ ስራ ስለፈታ እዚ ጋር አምጥቼው እንዲሰራ አደረኩት አይል አይባል ይሄ ነገሩን አደንቅለታለሁ ለምን ሊረዳ ካሰበ ስራ እንደሌለኝ ካወቀ በኖርማል ነውና ሁሉ ነገር አጋልጦ የሚሰጥ ልጅ አይደለም ደቃላቶቹ ይጠነቀቃል ሼም የሚባለው ነገር አለብ ሰው እንደሞ ይረዳ በዚህ ነው እኔ አብሪኮንም ማቀ እውነት ግን እኔ ከልብ ነው ማመሰግነው ማለት እኔ እንደዚህ እኔ ራሴን እንጠራጠረዋለሁ ብዙ ጊዜ ይገባሽ ነገር ይገንብኛል እኔ ላይ ማለት ነው ይሆን ይገንብኛልና ደረቅ ነኝ በተፈጥሮዬ ያቺን ነገር ይዤ ካልሆነ አልችልም የኔ ችግር ይሄ ነው ገባሻ ብዙ ሰዎች ደግሞ የምሬ ነው እውነት ትመራለች ብዙ ጊዜ የምሬ ነው እውነተኛ ሰው ብዙ ጊዜ ብቻው እንደሚሆን ታውቂያለሽ ግን አይግባባም ከሰው ጋር ላይክ ሚ ለምን ደረቃችሁ ስትሪክት ሆነ ነገር ስለምታስተናግፉ አይፈልግም ማለት የኛ ሀበሻ ደግሞ ችግር ምንድነው ሰው ሲያድግ አይፈልግም ለምን እንደሆነ ሰው ሲለወጥ አይፈልግም ያኪ
እኔ የተሻለ እይታ ኑሮ ከኔ ጋር መተሽ ብትሰሪ ብትቀየሪ ምንድነው ችግሩ? ምንም እ? ምንም ችግር የለውም። አንቺ ትላንት ስለመጣሽ ብቻ እኔ ዛሬ የተሻለ እይታ ኑሮ አንቺ ትላንት ስለመጣሽ ብቻ አንቺ እኔን በቪው ወይ በእይታ ወይ በሆነ ነገር ብትበልጪ ምንድነው ችግሩ? ምንም ችግር የለውም። ዋናው ያስተሳሰብ ችግር ነው። አንተ እንደውም እኔን ነገ ለማደግ ያመገርቶ ነኝ። ዛቲዝ እንደዛ ተብሎ ነው የሚታሰበው። እንደዛ አይነት ችግር አለ ነው ማለትው። ከዛ ውጭ ብዙ ጊዜ ሰውን ለመጣል ሰው እንዲወድቅ እኔ ለምሳሌ ወድቄ እንድቀር በቃ ይሆን አለ አይደለ? የሌለ እንትና አመተው የማይሆን የሚሆን መረጃ ነው እንዲነው ብሎ አመተው የኔን ስም ለማጥፋት 24 ሰዓት ሌላ ስራ የሌላቸው 24 ሰዓት የሚሰሩ ሰዎች አሉ። በነገርሽ ላይ እኔ አላዳምጥም አልሰማም። ለምን መሰለሽ? ብቻ ተከክለኛው መንገድ ለያዝ በቃ ለኔ ዳኛዬ ህሊናዬ ነው በቃ የእውነት ነው ምልሽ። ማንንም ሰው ያቃል እኔ በርካታ ዩቲዩብ አስተካክያለሁ ታቂያለሽ አንቺ እንደማስተካክል በርካታ በጣም የብዙ ልጆችን ዩቲዩብ ከ30 ሺህ ሰብስክራይብ በላይ ሁሉ ያላቸውን አስተካክያቃለሁ በእምነት ነው። ገባሽ አይደል? ከዛውጭ ምንም ሰው ቢለፋ ቢጥር እኔ ፈጣሪ የተመሰገነኝ ዛሬ እዚህ ጋር እንደዚህ ቆሜ እንደዚህ እናንተ ፊት መጥቼ ስለማውራቴ የምር ነው ምነግራችሁ። ምስጋናዬ ወደር የለውም ለፈጣሪ ማለት ነው። ወደር የለውም። ምክንያቱም ትላንት እዛ ጋር የሆነብኝ ነገር አስበዋለሁ ይመላለስብኛል። ገባሻ? እንዲህ ቢሆንስ ብዙ ነገሮች አሉ በዚህ ሰዓት ማለት ነው። እና አንዳንዴ ሰውን ለመጣል ብዙ ይጥራል፣ ግን ሰውን አይጥለው። ከጣለሽ ፈጣሪ ነው የሚጥልሽ። ጊዜ ይጥልሻል፣ ፈጣሪ ይጥልሻል። ስትነሽ ደግሞ ራሱ ያነሳሻል ፈጣሪ። ገባሻ? ሰው አይጥለው። ለዩቲዩብ ቪዲዮም ቢሆን ለምንም ቢሆን ምንም በቃ አለ እኮ ፈጣሪ ስላለ። ገባሻ? ፈጣሪ ስላለ ምንም የሚያጨናንቀኝ ነገር ማንም ምንም ቢል ውሻ ጮኸ ብዬ አሮጥም። ማንም ውሻ በጮኸ ቁጥር እኔ አሮጥም። ገባሻ? ለውሻ ከሮጥ የባሰበት ነው የሚመጣው። ስለዚህ እውነቱን ፈጣሪ እና እኔ ነው የምናውቀው። ገባሽ? አሁን ያኪ ለምሳሌ ለቪዲዮ ተብሎ ያኪዬ ነይ እዚህ ጋ ዛሬ ስለተገናኘን አሽቃብጭልኝ እኔ አይቻለሁ በይልኝ ምናምን ብዬ ሳክሼ እዚህ ጋ አምጥቼ እንድትናገሪ ማድረግ የለብኝም። ያ ህሊናሽን ነው የምትናገሪ። ለዛ ነው ቅድም የጠየኩሽ ለዛ ነው። ገባሽ? እንጂ አሁን ዘመኑ እኮ የተራቀቀ ነው። የውሸት ሰው አምጥቼ አሁን ለምሳሌ ውሸቴም ቢሆን ማለት ነው የውሸት ሰው አምጥቼ በብር ሰጥቼ ምናምን እንደዚህ ሆኖ እንደዚህ ብዙ ትወናዎች አሉ። ለምሳሌ ከፈለኩ እኮ አሁን ለምሳሌ ምን የተባለ ነገር አለ፣ ፖሊስ ጣቢያ ሄደህ ቪዲዮ ሰርተህ አብረህ ምናምን። ዳም በዚህ ዘመን አሁን አስቡት እስኪ፣ እኔ ሄጄ ፖሊስ ጣቢያ ቪዲዮ ስሩልኝ ባካችሁ እንደዚህ ምናምን ለአንድ ተራ ግለሰብ ብዬ ማለት ነው አላደርገውም። ከፈለኩ እኔ ዩኒፎርሙን አስለብሼ እኮ አምጥቼ እዚህ ማስተወን ይችላሉ። ታውቂያለሽ? አዎ። 2-2 ሺህ ብር 3-3 ሺህ ብር ሰጥቼ ኑ እንደዚህ በሉልኝ ማለት ይችላሉ። ዘመኑ የተራቀቀ ነው። ጉዳዩ ህሊና ላይ ነው። ገባ? አሁን ጨዋታው ያለ እውቀት እንመጣለን። ብዙ ጊዜ ያለ እውቀት እንመጣለን። አሁን ሰው በሚለው ደረጃ እንደዚህ ፖሊስ ጣቢያ ሄደ እንደዚህ ፖሊስ ጋር ቪዲዮ ሰርተ ምናምን ሰው በሚለው ደረጃ ለኔ ሲስተሙ በጣም ቀላል። አንተስ ለምን እሱን ታረጋለህ? አላረግም። ማስረዳት ካለብህ እውነት አንተ ጋር ካለ እውነትን ታስረዳለህ። አለቀ በቃ። ትርሽ ላይ እኔ ስለዚህ ጉዳይ ብዙ ጊዜ እንደውም ላለማውራት ፈልጌ ነበር። ለምን መሰለሽ? በዛኛው ቪዲዮ በሰራሁት ቪዲዮ እኔ ያስጠይቀሃል ያ ቪዲዮ ወስደን ገባሻ የሰው ተንኮል አስብ ወስደን ለመንግስት እንሰጠና ያንን ቪዲዮ ለህዝብ እንዳሰራጨው አድርገን ልናስይዝን እንችላለን የሚል ማስፈራሪያ ደርሶኛል። አብረን ከሚሰው ሲሰሩ ከነበሩት ማለት ነው። ያ ደግሞ እንግዲህ አንዳንድ ጊዜ ገባሻ እኔ አስቡት የሀበሻን ተንኮል ማለት ነው። የሀበሻን ተንኮል
እኔ ቪዲዮን በርግጥ ፖለቲካ ነክም ስለሆነ ሊያስጠይቀኝ ይችላል በርግጠኝነት ምንም ችግር የለም ወቅታዊ ስለሆነ ሊያስጠይቀኝ ይችላል ግን እውነት ደግሞ አለ ከኔ ጋር ገባሽ እውነት ቢኖርም ግን ለምን ሶሻል ሚዲያ ላይ አተራጨው በሚል ይጠየቅ ይችላል ገባሽ አይደል እንደዛ እንደሚሆን ስለሚያቁ እንደዛ እንደሚሆን ስለሚያቁ በቃ ያንን ቪዲዮ ለ መንግስት ሄደን እንሰጣለን ብላኛለች ገባሻ ግን እኔ ቢሰጥም ባይሰጥም ምንም ችግር የለውም እውነታውን አውጥቻለሁ እውነት ደግሞ አለኝ ለምሳሌ ያ ቪዲዮ መጣ አይደለ እውነት አለኝ ክሱ አለ ምንም ችግር የለውም ገባሻ እንደዚህ ሁኛለሁ እንደዚህ ብትሆነስ በሕግ አግባብ ነው እንጂ በሶሻል ሚዲያ ማን አሰራጫለ የሚል ክስ ሊኖርብኝ ይችላል ልከሰስ ምንም ችግር የለውም እውነታውን ዋናው ይዤ ማለት ነው ለምን ነገ ወጣለሁ ብከሰስም ገባሻ እግዚአብሔር ካለ ከየትኛው መንጋጋት ወጫለሽ በሰዓት ማል መንገድ አለ እግዚአብሔር ነው እንደባሪላም ግን አንተ ብቻ እውነትን ይዘህ ተገኝ ስለ እውነት ሙት በቃ አለቀ እኔ እማምነው በዚህ በማተቤ ነው ስለ እውነት እሞታለሁ አሁን ሲጋርና ልብ ላይ ያለ መልክት ካስጨነቃችሁ ሰው አይደላችሁ በቃ ማለት በሐሰት ከከሰሳችሁ ከሱ አታመልጡም እዚህ ጋር ያለው ክስ እዚህ ጋር ያለው ክስ የኡነት ከሰውና መልጥ ይሆናል ከዚህና ከዚህ ግን አናም ስለዚህ አንተ ይሄ ንጹህ ምታመጥ ኡነት ካለ ከነዚህ ክሶች ነፃ ከሆንክ ስለሌላው ነገር ትተክ እኔ ያንን አምናለሁና ባዘወይ ተመልካች አይደለም የጠየቀኝ ተመልካች አይደለም ማለት ያው አብሮ ይሰራም ሊሆን ይችላል ዩቲዩበር ነው just እንደዚህ አርገ እኔ ሲጀመር ለማንም ተራ ዩቲዩበር አልታዘዝም አሁን አንተ ላይ ለሚደርስ መጥፎ ነገር ሊደርስበት ነው ቢባል የኡነት ሁሉ ማንገቱን ይሰጣል እዛ ጋር ግን ሁሉም ኡነት ስለሚፈልግ አንቆ ይዛል አረ ግን አንተ እንደዚህ የሆነ ሰው እንደዚህ ዞክን ትምብል አይተከነ ፕሮግራሙ ላይ ያንተን ክፋን ፈልግም አብሪኮ እንዴት ሆኖ ምናም ሁሉም ማለት በውስጡ ጥያቄ ሊኖርበት የሚችል ሰው እኮ ይኖራል ግን እዛ ጋር የሆነ ነገር መጥቶ እንኳን ቢተናነቀ እንደው አይችሉም እንጂ ከቪዲዮ ወጥተው ቢያገላግሉ ደስ ይላቸው ክፉን ከመፈለግ አይደለም ያው አንዳንዴ የምንረዳበት አረዳር ነውና አንተ በመልካም አስበ ከዚህ በኋላ ላለው ነገር ደግሞ ቪዲዮ መስራቱ አያስፈልግም አይ እኔ ሲጀመር ወደ ኋላ የሚያስብል ነገር የለም አንተ በቃ ደስ በሚል ሁኔታ እነሱ ምኮ ይረዳሉ በቃ መረዳት ስለፈለጉ አዎ ግን ብዙ ጊዜ ለምንድነው ምቀኝነት ምናስበው እና ምንድነው ግን ለምንድነው ሀበሻ ግን ሰው ሲያድግ ለመጣል ይሄን ያክል ምንጠረው ለምንድነው የምሬ ነው አረ በስመ አብ ሰው በዚህ ልክ ተንኮል ያስባል ለምንድነው ስናድግ ማንወደው አንተ እኔ እውነት ልነግርም ፈልገው እኔ አሁን ከአንድ ሁለቴ ሶስቴ ጠቅሻለሁ በራሴ ቪዲዮ ላይ በጣም ጥያቄ ሆነብኛል ለምን ክፋት በደማችን ሰርጾን አላቅ እኔ የምለው እግዚአብሔር ውስጣችን ያለውን የክፋት ስር ይቁራጣው ነው የምለው ደም ስሩን ይቁራጣው ለምን ወይኔ ነፍስ ያጠፋል ህይወት ከማጥፋት ይደርሳል ክፋት ውድቀቶ አሁን ሶሻል ሚዲያ ነው ሶሻል ሚዲያ ቢዘጋ ሶሻል ሚዲያ ይከፈታል አረ ምን ሲምፕል እኮ ነው እኔ አለ መስራት ሁሉ እኮ እችላለሁ ያስ ግን ይሄ እጅ ላይ ያለ ሰው ሰራሽ ነገር ነው ከዛ ውጪ ግን በህይወትክ ላይ ሪል ላይፍ ላይ የሚመጣው ክፋት በቃ ነፍስ እስከ መስጠት እስከ መዋደቅ ያደርሳል ያ ደግሞ ለምን እኛ ለሰው ልጅ ማደግ ምክንያት ልንሆን ሲገባ ለምን የውድቀት ምክንያት እንሆናለን ለፍቅር እንኳን ጊዜ እንኳን ለክፋት ለፍቅር ጊዜ የለበት ሳለ ውስጡ እንግዲህ የሰው ልጅ ክፋት ለምን በቃ አርፎ ይደግ ያ አካል አይደል አንተን ማሳደግ ካልቻለ አርፎ ለምን ያድግ ብቻው ለምን አይተውህም ይሄ ጥያቄ እኔም ጋር አለ ሁሉም ጋር አለ እና በቃ ይቱ አንተም ክፉ ሰራ ጥፋትም ሰራ ምንም ሰራ በቃ ትውት ለምን ያደርግ ስለዚህ ይሄ ነገር እኔ ሁሉ ጊዜ ጥያቄ ነው ግን ጣላትን አንዳንዴ ለሄሊና መኖር ደግሞ ጥሩ ነው ሁሌ ዝም ብሎ እንትን ያስመሰሉ መኖር ጥሩ አይደለም የምር አንዳንዴ ቢያንስ ለሄሊና መኖር ጥሩ ነው ሰው ወደ ሄደበት ተከትሎ አብሮ መሄድ ጥሩ አይደለም ፈጣሪ ትልቅ አዋቂ ነው ፈጣሪ ትልቅ ዳኛ ነው እናንተ በምትጠይቁኝ መሰረት ኤኒ ታይም ማንም ዩቲዩበር ሳይሆን
ካስተመር ተከታታዮቼ እንደዚህ እንደዚህ አድርግ የምትሉኝ ነገር ካለ አስቀምጡልኝ እኔ የፈለጋችሁትን ነገር ለማሳየት ዝግጁ ነኝ ያው ጊዜው ትንሽ አስቸጋሪ ነው እንደነገርኳችሁ ቅድም በሰራሁት ቪዲዮም ብዙ ሰው እንትን ያለ ነው የሚገኘው እኔ ላይ በሰራሁት ቪዲዮ ብቻ በቪዲዮ ብቻ እኔን ተንኮል ሌላ ሴራ ውስጥ ሌላ እንትን ለማስገባት እየሰሩ ነው ያሉና ዋናው ነገር ግን እውነት ለዘላለም ትቀጠላለች እውነት ተመራለች እውነትን አሁንም እጋፈጣለሁ እኔ በቃ አለቀ ሌላ ምንም ምለው ነገር የለኝም ትላንት አብሮኝ የነበረ ትላንት አብሮኝ የጠጣ አብሮኝ የበላ አይዞ በርታ ያልኩት ሁሉ ጓደኛዬ ከኔ ጎን አይደለም ቢያንስ አይዞ ያለኝ የለም በቃ ዘመኑ ይሄ ነው ቤተሰብ ይሄ ነው ዘመኑ እኔ ያላልኩ አዎ አረ አትሳቂ በእናትሽ ተይ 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 እና ዘመኑ ትንሽ ይከብዳል በእውነት ወደ ነፈሰበት ነው ሰው የሚነፍሰውና ለማንኛውም ይመቻችሁ የዛሬ መልእክታችን ይሄንን ይመስል ነበር ሐሳብ አስተያየት ካላችሁ ደግሞ አስቀምጡልን ከያኪ ጋር ያው እንግዲህ ዛሬ ከጭው ያና እንግዲህ በተመልካቾች ፊት ደግሞ አንድ ፕሮሚስ ግባልኝ ቤት 7 እናንተ ፊት ነው እንትን ምለው ቃልም ማስገባው እኔ መሮኛል የኡነት በእንደም በአንተ ቪዲዮ ላይ ምንድን ነው የመረረች የመረረች ምንድን ነው አየምር እውላችሁ የኔ የያኪን ቤት 7 የአብሪኮን ቤት 7 እኔ አሁን አብሪኮን ስላገኘው ደስ ብሎኛል አብሬ መስራት ቀርሞም ያው ስለምፈልግ እንዳልችል እንዳልሰራ ያደረግኝ ብዙ የተለያዩ ነገሮች አሉና አሁን እሱ ባንድን በሌላ መስራት ፈልገ ነው አይደል ከኔ ጋር የመጣ እንሰራለን ብለን ነው አይደል ግን ዛሬ ደግሞ አብረን መስራታችን አይቶ ደግሞ የሆነ አካል ተነስተ አብሪኮን ሊወስድ እንደሚችል እያያችሁ ተመልከቱ እኔ ለናንተ እንዳትቆርጠው ለምንድን ነው ቆርጠው አልቆርጠው ለምን ከዚህ በፊትም እኔ እኮ ሲጀመር ከኔ ጋር እኮ ምንም አይነጽም የለሽም ምንም በሚለውም ሰው ሌላኛው የሌለው ሰው ነው ጀስት አይደለም በቃ አሁን እዛ ማል አልተስማማሽም ነበር ከሆነ ሰው ጋር አልተስማማሽም በቃ በዛ ጉዳይ ቀረሽ እንጂ ከኔ ከብሬ ወይም ከማንም ጋር ጻብ ኖሮሽ አይደለም አይደለ በቃ ለዛ ነው ከብሬም ጋር እየሰራ ነውና ለከ በቃ እኔ ነካዋቸውን ሰዎች ግን እግር በእግር እየተከታተሉ እየወሰዱ ነውና እኔ በርግጥ ተነክራለሁ በርግጥ አሁን ቀደም እንዳልከው እግዚአብሔርን ትክክለኛው መንገድ መከተል አለብሽ ፈጣሪ አለ ገባሻ አራንደኝ ነው ስለዚህ አንቺ ጎበዝ ነሽ ደሙ በዛ ላይ የመስራት አቅም አለሽ ክሬተር ነሽ አይዲያ ራሱ አብረን ሰራለን ምንም ችግር የለውም ሌላ ሰዎችም እንጨምራለን ሰራለን ይሄ ሲምፕል በቃ ማንንም ስለተንጫጫ ማንንም ስለወራ ማንንም አይ ዶንት ኬር በቃ የምር ነው መነግራችሁ በቃ እኔ ማንንም ምሰማ ሰው አይደለሁም በነገራችሁ ላይ ማንንም ሂሊኔን ሰማው እውነት ካለ ሁሉ አላ እውነትን ከተላለው ሂሊኔን ብቻ ነው ሰማው ማንንም ሸምግሎ በቃላት እንዲ ሆኖ አብሪኮ እንዲ አርጓል እንዲ ባዘዋይ አንዳንድ ወንዶች አሉ ወንድ ሆነው እንትን ምሉ ወንድ ሆነው እንደ አሮጊት እንደሚያወሩ የምሬ ነው መነግርሽ በነገርሽ ላይ እንትን እንደሆን ታቃለሽ ግን ለምሳሌ ወንድ ሆነው ስለ ሰው ጉዳይ የሚፈተፍቱ የመንደር የቡና ወሬ ምናም ይለቃቅሙ አይ ወንድ አሮጊት ማለት ነው እንትን እንደሆን ሆርሞን እንደሆን ግን ታቃለሽ የምር ሆርሞኑ ያጠቃበት ማለት ነው የምር ቁም ነገር ሆርሞኑ እንትን ይላል አሁን ለምሳሌ ቲክቶክ ላይ ማቀው ወንድ አለ አሁን ወደ ሴት የተቀየረች ማለት ነው ላላ ዳኒ የምትባለዋ ዳንኤላ የተባለችው ዳኒ ምናምን አዎ ዳኒ ነበረ ስሙ አሁን ዳንኤላ ሆናለችና ሆርሞኑ አሁን እሱ የድሮም ጀምሮ ቲክቶክ ላይ ሳቀው የሴት አክት የሴት ወሬ ስለ ሴት ወሬ ነው የሚያወራውና ልክ አሁን ለምሳሌ እንደዚህ የመንደር ወሬ የቀበሌ እርስ በርስ ለማጋጨት ሰዎችን ለቃቅሙ የቡና ወሬ ምናምን የሚያወሩ ሰዎች ሆርሞናቸው የምሬን ወይ ወንድ አይደለም ወይ ሴት አይደለም ማን ላይ የቀረ ነው የምር ነው መነግሪ የሆርሞን ችግር ነው ሆርሞንሽ ትክክለኛ ፐርፌክት የሴት ከሆነ ሴት ነች የወንድ ደግሞ ከሆነ የወንድ ነው ስለዚህ ሆርሞን እንደዛ ሲሆን ወሬውም አክቱም እንደዛ ነው የሚሆነውና ወይ ቪዲዮ ላይም ሰርቻለሁ አንዳንዴ ኮንፊደንስ በዚህ አጋጣሚ የምር
ቪዲዮ ለም ሰርቻለሁ እኔ ስለሆነት ነው እንጂ ማንንም ነገርኳችሁ እናቴ ስተት ብሰራ እናንተን ገስጻለሁ ማንንም አልስ እኔ ያ ጌታ ምስክሪ ማንንም አልፈራም ሳከብር ግን ጥግ ድረስ ነው ቪዲዮ ለም ሰርቻለሁ አብሪኮ እንደው ሰው እንኳን እንዳይከፋ ከፈለገ ዝም ነው የሚለው ከኋላውኮ ሊያጠቃችሁ የመጣ አካል እኮ አለ ግን ያንን ነገር ያ ነገር ጥፋትክ ነው ለምን አንድ ሰው ይሆነ እኔ ችግር አለብኝ በባህሬ ባንድም በሌላም ነግራችኋለሁ በቀደም እንዲ እንዲ ተብያለሁ የሆነ ሰው አብሬ መስራት አልፈልግም ብሎ ነግሮ ያኪ አንቺ ብቻ በትግስት ስሪ ብሎ ነው ያለኝ እንዲ ነው እንዲ ነው ብሎ ግልጽ አልተናገረም ይሄ ነገሩ እንደዚህ ብላለች እንደዚህ ብለዋል አላልኩም እኔ ያስጠቃ ግን ይችላል እኔ አሁን እዛ ስፍራ ላይ ጄቤ ኖሮ ምናልባት ልገደል ይችላል ያ ካል ግን አጣፍቶ አስመንምኖ ሲነግረኝ ቢያንስ ተረዳው ተጠነቀቅኩና ይሄ ነገር ግልጽ አንዳንድ ጊዜ ግልጽ መናገር ጥሩ ነው አንዳንድ ሚስጥር ጠባቂነት ደስ ይላል የኔ ችግር ምን መሰላችሁ ብዙ ጊዜ የሆነ ነገር ሲሆን ሰውን ላለማስቀየም ስልም ዝም እላለሁ ገባሻር ለምሳሌ አሁን አንቺ በጣም የሚያስጠላ ነገር ካደረግሽ ስልክ ብደውይ ላላነሳ እችላለሁ ብሎክ ግን አላረግብሽም የምር ላላነሳ እችላለሁ ከዛ ግን የሆነ አላል ስትረጋጊ ስረጋጋ የሆነ ነገር አረጋለሁ ሼም ይዘኛል ለምን በዛን ሰዓት ወይ ከእንትን ካልኩ ላስቀይምሽ እችላለሁ ማይሆን ቃል ልናገር እችላለሁ እንደዛ ብዬ ስለማስብ ነውና አበዛነባችሁ ዳብርኮቪ ሰዎች በጣም ይቅርታ ዙሮ ዙሮ እኔ እንዲ ብላለች እንዲ ብልሽ አሁን በዛን ሰዓት ለምን እንደዚህ ያልሽ ለማንኛውም ስለነበረን ቆይታ እጅግ በጣም እናመሰግናለን ዳብርኮቪ ሰብ በጣም ጥሩ ቆይታ ነበረን እንግዲህ መልካም ጊዜ ባይ